ሰው ቲጂን ሰርፕራይዝ አድርጊ ብሎ በቃ እቺን ጥርስ አለበት ነው እንግዲህ። ከመግባቴ ነው በነገራችን ታጥቤ ምናምን ማረፍ እፈልጋለሁ። ሰላም ውድና የተከበራችሁ የኢትዮ ቲጂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ብርሃን ነኝ። እንግዲህ ዛሬ ከኢትዮ ቲጂ ጋር መተናል። ቲጂ ሰላም የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ቅድሚያ ለእንግዳ ብዬ ነው እንግዳ ሰላም ትበላችሁ ብዬ ነው። ብርሽ ነች። አዎ ሰላም ብያለሁ። እንግዲህ ውድ የቲጂ ቤተሰቦች ተናፍቃችኋል። ረዥም ጊዜ ሆነን ካገኘኋቸው ዛሬ ተመልሼ መጥቻለሁ። እንግዲህ ቲጂ ለማየት ከሻሸመኔ አዲስ አበባ መተናል። ደግሞ ሳታስቸግር ምን ነገር ሳላስቸግር ዛሬ ራሴን ችዬ ነው ካሁን በኋላ መንቀሳቀስ በቃ ካሁን በኋላ አስቸግራችሁ እዚህ ባለፈው ብርሽ የት ነች? በዚህ ጋር ግቢ በላይ ላይ ትዞራለች ነይ ብሎ ከምሳ ሶስት እዛ ሌላ ልጅ አይ ከሱም ይልቅ በጣም በህይወት የማረሰው የድንቃ ድንቅ ቤት በስመ አብ ወልድ ቅዱስ አራባ ቆቦ እንዲህ ነበር። ድንቃ ድንቅ ቤት ከልደታ ሀያት ነው የተባለችው። እኔ ልደታ አስባችሁታል እንዴት እንደሆነ። ግን ዛሬ ላይ ግን ብርሽ ተስተካክላ ቀልብ ገዝታ ልብ ገዝታ ቀጥ ለጥ ብላ ምን ነገር ሳታስቸግር የት አካባቢ ነው የት ሰፈር ነው ሳትል፣ አረ ይገርማቸዋል እንዴ ብሎክ ስንት ነው ሳትል፣ ምንም ነገር በር ብቻ መጥቼ ነካ አደረኩ። ስለሆነ ነገር እንግዲህ መጥቻለሁ። ምን አቃተኝ በቃ እመጣለሁ ብላ አው ተደዋውለናል፣ አውርተናል። ስንት ሰዓት እንደምድረስ ማርያም ምንም ማቆ ነገር የለም። አይ በጊዜ ደርሳል ብዬ ነው የማላሰብኩ። በር ጓጓ አለ። እንደውም እኔ ምግብ እየበላሁ ነበር። ጓጓ አለ። ስልኳ ጠራ። እና በሩ ጓጓ ስታደርገው ማነው ይሄ ስወጣ ብርሽ አትሆንም? እኔ እንደውም ወንድሜ ምናምን መስሎኝ ነበረ። ከዛ ላይ ብርሽ ማመን አቃተኝ። ይከብዳል አይደል ለማመን። አሁን አንድ ቀን ታምኛለሽ። ከመድጋሚ እንኳን አምጣሽ። አመሰግናለሁ። እና ውዶቼ እንግዲህ ቲጂ ጋር ስመጣ የሆነ ሰው ቲጂን ሰርፕራይዝ አድርጊ ብሎ በቃች እቺን ጥርስ አለበት ነው እንግዲህ። ከመግባቴ ነው በነገራችን ታጥቤ ምናምን ማረፍ እፈልጋለሁ። ከማረፌ በፊት ያመጣሁትን እቃ ላሳያት ብዬ ነው። እና ሰርፕራይዝ ተደርገሻል። ኬት ታያለሽ። ኬት ወዴት? እንዴት ነው እንደሆነ እውነት ለምናገር ለእኔ ይታያል። እናንተም ትንሽ የጫፉ ይታያል። በጣም የሚያምር ነገር ያንቺ ጫፍ ነው የሚታየሽ። እና እንግዲህ ፍርቱ ሚዲያ ከዚህ በፊት ሁላችሁም ታውቃላችሁ። ፍርቱ ሚዲያ ያው እንግዲህ ፍርቱ ሚዲያ ሁላችሁም ታውቃላችሁ። በእኔ ቻናል ለእኔ ያደረገልኝም ብዙ ነገር አይታችሁ በጣም ብዙዎቻችሁ በማልቀስ በመደሰት በብዙ ነገር ስታመሰግኑት ነበረ። የሰው ደግሞ ለየት የሚያደርገው በጣም ነበር በውስጥ ደውላ ምናምን የሌለ ነበር ያለቀሰችው የደስታ ብዛት ማለት ነው። ቀላል በየሱስ እኔ እንጃ እንዴት እንደምሆን በቃ የሆነ እንዴት ነው የደስታ ታውቃላችሁ። በቃ እስከ አውራት ስልኩ እስክደውላችሁ ስልኩ ጠርቶ እስኪነሳላችሁ ድረስ የሚቸኩል ነገር አስባችሁታል? ያን ያህል ነበርና እንደዛ ነበረ። እንግዲህ አመስግኛለሁ ብለን ነገ እንዲህ በቃ ምር የዛለት ማ አቤት ምርቃት ግን ይመጣ እግዚአብሔር እናቶሽ ውስጣችን ትንሽ የሆነ ነገር ከውስጣችን የሚወጣ ነገር አለ። በቃ እናንተ አስባችሁ ሳይሆንና በቃ እኔ ምርቃት አልችልም ሁልጊዜም እናንተ ነው እላችኋለሁ። የዛለት ግን ነፍ ምርቃት ነው ያዘነብኩት። እንግዲህ ፍርቱን እንደዛ አረጋለሁ። በጣም መረቀችው። ከዛም አልፎ ደግሞ በውስጥ ብዙ ነገር ያለችው እንትን ነበረ። ከዚህም በፊትም ይወዳታል። ለእኔ ያላት አመለካከት ወይ ደግሞ እኔን ለመርዳት ከምታረገው አንጻር በጣም ነው የሚወዳት። በነገራችን ላይ እኔና ቲጂ ካሜራ ስር እንደው ምንም አናወራም፣ ካሜራ ስርም አናወራም፣ ጣጣ አንድ እንትን አንልም። እና ብዙነታችን ላይፋችን በውስጥ በኩል በጣም እንመካከራለን። እንዲያደርግ እንደዚህ ነው የሚሻለው፣ ይሄን እንደዚህ ብዙ ነገር ማለት ነው። እና እሱም ደግሞ የዛን ያክል ከጎኔ ነው እና ስለ እኔና ስለ እሷ በጣም ብዙ ነገር ስለሚያውቅ ያው ዛሬ ወደ አዲስ አበባ ስትሄጂ ቲጂን ሰርፕራይዝ አድርጊልኝ። ከሱ ነው ሰርፕራይዝ ያለ። ፍክት ያለች እንደ አበባ ፍክት ያለች ነች። እና ያው እንግዲህ አበባ ከነ እቃው፣ ይሄ የአበባ እቃ ማስቀመጫ ነው። እቺ በጣም ረዥም ነው፣ ግን ይሄን የገዛሁበት ምክንያት በነገራችን ላይ መርጬ ራሴ ነኝ የገዛሁት። እሱ ሰርፕራይዝ አድርጊላት ስላለ ገና እየመጣ ነው እና የገናን አልፈልግም ካለች ይሄን እንደገና ዘር መጠቀም ይቻላል። በጣም ያምራል። የሌለ ነው የሚያምረው። በነገራችን ላይ እንግዲህ ቲጂ ከፍርቱ ሚዲያ ይሄን የመሰለ ሰርፕራይዝ ዋው፣ ውብ የሆነ አበባ ነው የመጣልኝ።
እነት ለምናገር መቤቴ በጣም ነው የሚያምሩ። እዚህ ጋር ወፎች አሉ። ዋው! እና ደግሞ አንዳንድ የሆነ በቀን የሆነ ኮመንት አይቼ በጣም ነው የገረመኝ። ይቅርታ አድርግልኝና ያው ላንቺ አልነገርኩሽም። ሲሆን የወረደ አስተሳሰብ ያላቸው ሰዎች ቤትሽን በልመና ሞላሽ። እንደዚህ አይነት ኮመንት አንቺ ጋር አይቼ ገርሞኝ አንጠፋ ነው የለመነችው ወይስ ምንድን ነው? እና የሆነ በጣም ቅናት ውስጣችሁ ካለ ቅናትን በመልካም አስቡ። እንዲህ የምወደን ሰው ፈጣሪ ይስጠን፣ ከሰዎች ጋር መግባባት እንደዛ ብናስር የተሻለ ነው። የሰው መውደድ ያድለን በሉ እንጂ እኔ ማንንም ለምኛለሁ። ዛሬ ላይ ሆኜ ድሮም መቼም ለምኜ ልለምንም አልፈልግም፣ ለምኜም አላውቅም። ነገር ግን ሰዎች ካላችሁ ከዛም በላይ ደግሞ ይገባታል። ስለእውነት ማለት ነው እኔ አጠገባ ስለሆንኩ አይደለም፣ ከዚህም በፊት የምናገራል ነው እና ልጅን ከዚህም በላይም ይገባታል። መታችሁ አያችሁ፣ ብዙ ልጆችም አላችሁ እና አሁን ሰርፕራይዝሽ ይቀጥላል አሉ እንግዲህ አድማጮች። እና ውዶች ከወደዳችሁት ምርጫዬን ከወደዳችሁት ንገሩኝ በኮመንት ላይ። እንግዲህ ይሄ የኔ ምርጫ ነው። ይሁን እንጂ ፍርቱን ሚዲያ ነው ሰርፕራይዝ ያደረጋት። እንግዲህ ያው እንግዲህ ፍርቱዬ እጅግ በጣም አመሰግናለሁ ወንድሜ፣ ረጅም እድሜና ጤና ይስጥክ። እኛ እንደምታስደስተን ደግሞ ከኛ በላይ የሚያስደስተው እግዚአብሔር ነው እና እሱ ያስደስትክ። እውነት እኔ እንጃ፣ እኔ ምርቃት ብዙ አልችልም፣ ግን ምን ጊዜ ምን ያልጠበቅናቸው ነገሮች ናቸው። መሆኔ ዛሬ ላይ ይህን ስለሰጠኝ ይህንን ስላደረክልኝ አይደለም፣ በፊትም ጀምሬ ከብሬ ጋር ያለውን ነገር አውቃለሁ እና በቃ ማለት በእንደዚህ አይነት ሰዓት ላይ እንደዚህ አይነት ሰው ማግኘት የእውነት ለመናገር መታደል ነው። በጣም ብዙ አወጣንበታል። በጣም በጣም እግዚአብሔር አምላክ ባወጣበት እጅግ ሰፊ አድርጎ ይስጥ። አሜን አሜን። እና ይሄ አበባ ማለት እንግዲህ ብዙ ስጦታዎች አረንጓዴ ነው በነገራችን ላይ አይደል? አዎ፣ በትርጉም ነው የገዛሁት። እስኪ የአረንጓዴ ትርጉም የምታውቁት ጻፉት። እኔ ስለማውቅ እና ውዶቼ እንግዲህ ይሄን ይመስላል። ፍርቱዬ በጣም አድርገን እናመሰግናለን። ፍርቱ ሚዲያ በነገራችን ላይ ከብዙዎች ልጆች ጋር እያበረታታ ብዙ ነገር መስራት የሚፈልግ ሰው ነው። ከዚህ በፊትም ነግሬሻለሁ። እሱ ከኛ የምፈልገው በርትተን እሱ ለኛ የሚያስብበት ቦታ እንድንደርስ ብቻ ነው። ላይክ ቲጂን እዚህ ጋር ያስቀምጣታል ባይምሮ እዛ እንድደርሽ ነው የሚፈልገው። እና ተርፉት ወይ ደግሞ የዚህን ያክል የምረዳ ዘመዳቶ ምናምን አይደለም፣ የራሱን ቤት የሆነ ነገር አጉድሎ ነው እኛ የሚረዳ። እና ያ ማለት እኛ እንድንበረታ ነው። እና እንደማላሳፍሮ ያው መጀመሪያም ተናግረለሁ፣ አሁንም እጠነክራለሁ። እንግዲህ ቲጂ አስበሻል፣ በዚህ ሰዓት ላይ ስደት እንዳትመለሽ አንቺ ነገር የሆነ ነገር መስራት አለብሽ። አሁን ይሄ ነገር ማድረግ አለብሽ ብሎ ያንን የሚያህል ነገር ለአንቺ ማድረግ ምትለምን ነገር እኔ እንጃ፣ ከባድ ነው። ብቻ ግን እግዚአብሔር አምላክ ይስጥ። ከሰው አይገኝም ከፈጣሪ ነው የሚገኘው። እና ስለምታደርጋቸው መልካም ነገሮች ሁሉ እግዚአብሔር አምላክ እሱ ይክፈልህ። እጅግ በጣም አመሰግናለሁ። ቆንጆ ሰርፕራይዝ ነው የተደረግኩት። የሚያምር እስከዛሬ ድረስ ብዙ ስጦታዎች መጥቶልኛል። ብዙ እህቶቼ፣ ብዙ ጓደኞቼ ስጦታዎች ቤቴን አንበሻፍ ሞልቷል። እኔ እግዚአብሔር ይመስገን አንበሻፍ ታችሁልኛል። ግን እንደዚህ ይሄ አበባ የሳሎን አበባ እውነት ለምናገር የለም። እና ብርሽም ያንን እንትን ብለሽ አይቼ ጎደለ ይሄ ስለነበር እና ለእህቴ እራሱ እያልኳት ነበረ። ቤት ይሄ አሁን ምንድን ነው የቀረሽ ምናምን እያለችኝ እህቴ የሳሎን አበባ ምናምን እገዛለሁ እያልኳት ነበር። እውነት ለምናገር ማለት ነው እግዚአብሔር ቦታው ደግሞ አለ በነገራችን ላይ ቦታ አለ። እናስቀምጣለን እና ሌላ በዚህ አጋጣሚ ልነግራችሁ የምፈልገው ስለ ፍርቱ ሚዲያ፣ ፍርቱ ሚዲያ እንግዲህ እንደዚህ ተስጦ ማለት የራሳቸው ተስጦ ያላቸው ግጥም ሊሆን ይችላል፣ ድራማ ሊሆን ይችላል፣ ዋቴቨር ማንኛውንም ተስጦ ያላቸው ልጆች ሰፖርት ማድረግ ይፈልጋል ማለት ሊያበረታታቸው ማለት ነው። እንዲሁም ደግሞ ስቱዲዮችን ከፍቶ ማበረታታት ይፈልጋል በተለያየ አጋጣሚ በተለያየ ቦታ። እንግዲህ ዛሬ ቲጂ በዛሬ ቪዲዮ ስር ሊንክ እናስቀምጣለን። እሱ ጋር ስትሄዱ እንደዚህ ቀልድ ጨዋታ ምናምን ሳይሆን ትምህርትና መልካም ቁም ነገር አዘል ነው የምታገኙት። እና ስለ እሱ እኔ ምስክር ነኝ። ለዛ ሰብስክራይብ አድርጋችሁ የምትችሉትን ነገር እኔ መጻፍ እችላለሁ፣ እኔ ግጥም ማንበብ እችላለሁ፣ እኔ እንደዚህ እችላለሁ በምለው እናንተ ማደግ ትችላላችሁ። አንዳንድ ብዙ እህቶች በመዳን ቤት ቁጭ ብሎ ተስጧላቸው ብዙ ነገር ማለት ነው፣ ግጥም መጻፍ ይችላሉ ወዘተ። እና ያን እናንተም በተለያየ ነገር በገንዘብ ሊሆን ይችላል፣ በተለያየ ነገር በቃ ሊሆን ይችላል፣ ወደ ሀገራችሁ ገብታችሁ እንድትሰሩ ሊሆን ይችላል፣ ዋቴቨር ሰፖርት ያደርጋችኋል። ገብታችሁ እናንተም ደግሞ ቤተሰብ አድርጎ ሰብስክራይብ ማድረግ ምንም አይከፈልበትም፣ ምንም ማለት ነው። እና እንደዚህ መልካም የሚያደርጉ እህት ወንድሞችን ማበረታታት አለብን ብዬ እውነት ነው። ይገባቸዋል። ማርያም አመሰግናለሁ። ቤተሰቦች ስጦታ እንደወደዳችሁ ተስፋ አደርጋለሁ። ኮመንት ላይ ጻፉ። ፒን አደርግላችኋለሁ የፍርቱ ሚዲያን ቻናል።
ሰብስክራይብ በማድረግ ወንድማችንን አበረታቱት። እንደዚህ ተመልካም ወንድሞችን እናበረታታቸው ግድ ይለናል ማለት ነው። እናመሰግናለን። አዎ፣ ሌላ ነገር ደግሞ በተጨማሪ አዲስ አበባ ላይ ቤት ገዝቻለሁ ብዬ የሰራው ቪዲዮ በጣም ታይቷልና እዛ ላይ ማለት ውሸት እንደም የዘነክል የተረዱም ስላሉ ነገ እዛ ሄደን ደግሞ አንዳንድ ነገሮችን እናሳያቸዋለን። የነገ ውሏችንን እንግዲህ ነገ እናሳያቸዋለን። መልካም ጊዜ። ውሸት ነው ቤት የገዛሽ? አዎ ውሸት ነው፣ ገዝተሽ አይደለም። ግማሹ ደግሞ አራት አመት ሰርተሻለም ሰርቀሽ ሊሆን ይችላል። ኮሜንታተሮች ብዙ ይላሉ እና በጣም እና ኤኒዌይስ ነገ እናሳያቸዋለን። የነገ ያለበት ሁኔታ ቤቷ ምን ያህል ደረጃ ላይ ደርሷል የሚለውን ነገር አብረን እናሳያቸዋለን። ሰላም አበባዬም እንግዲህ እዚህ ጋር አምሮባት ተውባ ቁጭ ብላለች። በጣም ነው የምታምረው። በቃ ይሄን ይመስላል። ቦታዋን አግኝታለች። በቃ አስቤ ነው። እጅግ በጣም አመሰግናለሁ። ደህና ሁኑልን። ቻው ቻው።